Anca? Ancanın konu. Ancanın konu mu anagırı? Ancı zara biz. Mütatma ya anagır kuşun dal tıgırra haras hangi tışın mütan zıcı. Ancanın konu mu anagırış mellişilin inci. Ne atış alıç? Aa, alıç. Alıç. Ahuni son onur menur onunu alıç ümmeti. Bak, selefet ağrı bile tanışken takkısı. Sımi, kızı bile kent at gizli alsat açılmışı. An damat mulu. Sos matu sılsanmış kanat. Si damar ko, sımmıntışı sabat matu sılsasa atat takkısı kuaçu. Ay bakan, yalakış ne onde? Te, bak te yalakış. Tabi, kimin abat var ne fark alı çizim? Abat yine mantı sade var fındıgım. Abat yine mantı af mi sade psaydırla. Tay kas, ragabe kas. Ne deva durun yatma krişi, ne durlaum diyen kansıcı. Balıgi ala sade geyim. Kabalıgi balıgi ne unca sade geş. Yasa oda tabedduru, say kafil yemotu en çabbat balegi kal tabale. An damet mulu, genzabeyi sütuğun yiyal kutin kıratat kut, balegi mi? Melli şirli nginci. Mündin nao? Mündin nao? Genzabeyi sütuğun balku. Fatari fradi bin kafun agar altan agar kutin. Aha, bu orka maat adeyi şirli mişi. Abbatin attın agar balkuy. Ndiyti alle difret mi bakkaçunde? Kalkın bela yetebederi ona abbatışın. Bala giyme aleti. Ne olur ne oldu? Bakın. Fıttara. Bakışın sıla fıttaraş. Yece mırşun da çarış. Genze bin seçin yerle şah seçin. Al seçin mi al alkum? Mal su at çarın. Ekçi cember saatlik. Genze bin seçin yerle şah seçin. At beyin. At beyin. Mal su at çarın. Bak. Genze bin seçin yerle şah seçin. Zari be zari. Ket bir yamet allo. Ne mutlaka o, maritenim hullo. Ne bretenim şeyce, kumaşıdayın kafi yallo. Ahun tanış ki zevit satayın. Yemin bir zeyno masatış. Tesanin yallış. Nagara gajiyo nagirreo, tafar dolin ya. Taya çoğal. Ha? Taya çoğal. Genzebin kalmelleşillin. Ulet lijochishin babarnet indewsdacho tosinulinya Abraham amlak Isaac amlak Jacob amlak Kaunt lijoch atleye bemakra kasadukoch lijoch atatle Biyok ziyamis de ni kumulo hayo ziyabir genzebun betatlinna ejje matamre kuchwelilalle ndi Wakin telemene Bakın, telemenik, ezanilik. Cilmiş. Yüce çallu. Ben yüce çilem beni. Eşi, millere daş çilalı. An damet munu, ben münkuş, aslim münkuş hayra. Lager gecubu nedir ko, yallasın ibret ullu taşıtu, ikkafeli tavalku. An çidomu yallasın ibret ullu taşıtu unkan, balem yetiş yosa dönü da, likafel bofusuna içilip. Selezi yallin an maraç, Kula lijochi jin babarnet mosed bicha no. Eshi? Hejalo barrachun qolfu. Koygun, ben arıgunayım Milan. Adi ahun ispiyon, en kafla hallin, bilen o allaydı elindi. Aynı şey.
ርህራሄ ያልፈጠረበት ልበ ድንጋይ ነው። ቆይ እሺ ማማ፣ ምን ይፈጠር ነው የሚለው? እንግዲህማ ልንሸከም የማንችለው ማአት ወርዶብና። ማአት? አዎ ልጄ፣ እኔ በህይወት እያለሁ እንዳንለይ ያልወጣትኩት ድንጋይ የለም። ልፋቴ ሁሉ መና ቀረ። እዳችንን ካልከፈል እናንተ ሁለታችሁ ልጆችን በባርነት ሊወስድ ተፈርዶለታል። ይሄማ አይሆንም እማማ፣ በፍጹም አንለያይም፣ በፍጹም። አይ ልጄ፣ በህጉ መሰረት እዳችንን ካልከፈልን ወይም ባለዳው ካልማረን ይሄውን ዘንድ ግድ ነው። ልንቃወም የምንችለው ህግ አይደለም። ግን ማማ፣ ደጋግሜ ብጠይቅሽም መልስ ልትሰጪኝ አልቻልሽም። አሁንም ይህን ጥያቄ እንዳትጠይቀኝ። ለምን ማማ? ቆይ ማወቅ የለብንም ማለት ነው? አሁን ልነግራችሁ አልችልም። በዚህ ባለቀ ሰዓት እንኳን ልትነግሪን ይገባል። ምናልባት ከዚህ ጀንበር በኋላ እኛም በባርነት ቀንበር ተገዝተን እንሄዳለን። ዳግመኛ ላንተያይ እንችላለንማ። ምን ነው ልጄ፣ ዳግመኛ እንደዚህ አይነት ልብ የሚያደማ ንግግር እንዳትናገር። እውነቱን እኮ ነው። እቺ ጀንበር ሳትጠልቅ እዳችንን መክፈል የምንችልበት መንገድ የለም። ስለዚህ በባርነት መገዛታችን እውነት ነው። ከዚያም እንለያያለን። ከዚያም እማ፣ አባታችን እግዚአብሔርን የሚፈራ ከነቢያት አንዱ ከነበረ ይህን ሁሉ ዳኛ ላይ ጥሎብን እንዴት ሊሄድ ቻለ? የሞትን ስልጣን ሊሽር ኖሯል እንዴ? እማ፣ አባታችን አብዲዮ የንጉስ ቃል ቤተ መንግስት አዛዥ የነበረ እግዚአብሔርን የሚፈራ በስጋም በነፍሱም ባለጸጋ ከሆነ ይህን ሁሉ እዳ ሊበደር የቻለበት ሚስጥር ንገሪን እያልንሽ ነው። አልችልም ልጆቼ፣ ልነግራችሁ አልችልም። ይህ ሁሉ የአባታችን ታሪክ ተረት ተረት ነበር ማለት ነው እማዬ? አይደለም። አባታችሁ ለራሱ ቀርቶ ለሌላ የሚተርፍ ሀብት የነበረው እግዚአብሔርን በጽናት የሚያመልክ ነበር። ታዲያ ይህን ሁሉ ዕዳ ስለምን ተበደረ? አሁን ልነግራችሁ አልችልም። አባታችን ይህንን ሁሉ ብር የተበደረበትን ምክንያት ሳናውቅ በዛ ምክንያት በመጣብን ግዞት ስንሳቀቅ ህይወታችን ቢያልፍ ትንሽ እንኳን አናሳዝንሽም እማ? እግዚአብሔርን የሚፈራ ከነቢያት የአንዱ ልጅ የሆነው አባታችን ለኛ ለልጆቹ የማይራራ ምን ያህል ጨርሹ። ይህን ክፉ ቃል ከአንደበትሽ እንዳታወጩ። አባታችሁ እጅግ ትሁት፣ ቅን፣ በንጹህ ልቡ እግዚአብሔርን የሚያመልክ ለቤተሰቡ ጥልቅ ፍቅር የነበረው ሰው ነበር። ስለ አባታችሁ አንዳችም ክፉ ሀሳብ እንዲኖራችሁ አልፈልግም። እግዚአብሔር ያውቃል። የአባታችሁ አምላክ ለችግራችን መልስ ይሰጠናል። ሰላም ለዚህ ቤት ይሁን።
ተነሽ እባክሽን ተነሽና የምትሽውን ንገሪ ነብዩ ኤልሳ አንተ በእኔ በደህነት ቤት ውስጥ መግባት አይገባህም ባለቤቴ ሞቷል ባሬ ሀብዲው እግዚአብሔርን የሚፈራ ሰው እንደነበር አንተም ታውቃለህ ባለዳው ሁለቱን ልጆችን በባርነት ሊወስዳቸው መጥቷል ምን እንዳደርግልሽ ትፈልጊያለሽ በቤትሽ ውስጥ ያለውንም ነገር ንገሪኝ በቤትሽ ነብዩ ኤልሳ በቤቴ ከዘይት ማሰሮ በስተቀር አንዳች የለኝም ንብረቴን ሁሉ ሸጬ ባሌን ግማሽ ዕዳ ከፍያለሁ እንግዲያው ልጆችሽን አሁኑኑ ላኪና በጎረቤት ያለውን ባዶ ማድጋ ተዋሽ ማድጋዎቹን ምን ያደርጓቸው ማድጋውን ከሰበሰባችሁ በኋላ አንቺና ልጆችሽ በራችሁን ዝጉ በዚህን ጊዜ በማሰሮሽ ያለችውን ጥቂት ዘይድ በባዶ ማድጋዎች ውስጥ ጠብ ታረጊዋለሽ በእግዚአብሔር ፈቃድ ሙሉ ይሆንልሻል ወደ ገበያ ወጥተሽ ሽጪው ዛሬውን ሄደሽ እዳሽን ክፈይ ዘይትም ይተርፍሻል በሱም ያንቺንና የልጆችሽን ህይወት አድኝበት በይ በይ ተነሽ እግዚአብሔር አምላክ የተመሰገነ ይሁን ከጥንት ጀምሮ ለአባቶቻችን የገባውን ቃል ኪዳን የሚያከብር ቸር አምላክ ዛሬም የኔ ባሪያውን ጩኸት ሰምቶ ቸል አላለም ባለቤትሽ አብዲዩ የእግዚአብሔርን ነቢያት ከኤልዛቤል መቅሰፍት አድኗቸዋል እግዚአብሔር አምላክም የአብዲዩን ስም ከክፉ ይጠብቃል የእግዚአብሔር ሰላም በቤትሽና በልጆችሽ ይሁን ደህና ሁኚ የታለ የእግዚአብሔር ነብይ ኤልሳ የት ሄደ የእግዚአብሔር በረከት በቤታችን እንዲሆን ባርኮን ሄዷል ምንድነው የነገረሽ ነብዩ የነገረሽን እኮ አልነገርሽንም እዳችንን ዛሬውን እንደምንከፍል ቃል ገብቶልኛል ማድጋዎቹን ደርድሩ በሩንም ዝጉት አባታችሁ የንጉሥ አገልጋይ ቢሆንም ንጉሡ አካብና ሚስቱ ኤልዛቤል በአዳም ላኪዎችና እግዚአብሔርን የሚያሳዝኑ ነበሩ። ሚስቱ ኤልዛቤል እግዚአብሔር ነቢያትን ልትጨርስ ስትነሳ አባታቸው አብዲው ይህን ክፉ ምክር ከቤተ መንግሥት ሰምተው ነበርና 100 የእግዚአብሔር ነቢያትን 50 50ውን ሁለት ቦታ ከፍሎ በሁለቱ አሻ ደበቃቸው። እሺ ያን ሁሉ ሰው ከንግሥቲቷ መሰወር ቻለ? መሰወር ብቻ አይደለም የቤታችን ንብረት እየሸጠና እየለወጠ ለነቢያቱ እንጀራና ውሃ ራሱ ያመላልስ። ምንድነው የምታወሪው ማማ? አዎ ልጆቼ፣ ያንን ክፉ ቀን ያልፉ ዘንድ ለእግዚአብሔር ነቢያት ምግብና ውሃ ያመላልሰ እያደር ገንዘብ እየቸገረው መጣ። ስለዚህ እግዚአብሔርን ነቢያት መመገብ ይችል ዘንድ ያን ሁሉ ነገር ተበድሮ ያን ቀን አሳለፋቸው። ኦ አምላኬ፣ አባታችን እንዴት ያለ ታላቅ የእግዚአብሔር ሰው ነበረ። ማንኛውም ሰው ከለት ጉርሱ ካመት ልብሶ የሚተርፈው ለእግዚአብሔር ስለት ማውጣት በሚሰስትበት በዚህ ዘመን አባታቹ ያለን ሁሉ ጨርሶ እንደገና ብዙ ገንዘብ ተበድሮ የእግዚአብሔር ነቢያትን ለመታደግ ሀብታችንን ተጠቅሞ ጨርሶ በብድር ያን ክፉ ቀን የተወጣው የእግዚአብሔር መሆኑን ስለሚያውቅ ነው። ይሄ አባታችን ደግነት ዛሬም ከግዞት ስራታችን ነጻ አወጣ። ነብዩ ኤልሳ ወደኛ የመጣው በአባታችን ታላቅነት ነው። አባታችን ለገንዘቡ ሳስቶ ቢሆን ኖሮ እግዚአብሔር ነቢያትን ከጥፋት እኛንም ደግሞ ከመከራ ማን ይታደገን ነበር? ተመልከቱ የእግዚአብሔርን ድንቅ ሥራ።
ጠብታ ዘይት ማድገው ሞላ ተመስገን ጌታዬ ተመስገን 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 ጌታዬ ተመስገን ጌታዬ ባይሳካልኝ ባይሞላም ጓዳዬ ባንተ ተሽፍኗል ጉድፍ ገበናዬ